ሰላም ጤና ይስጥልኝ ወድ ኢትዮጵያኖች ወድ ኤርትራኖች እንደናችሁ አማናችሁ ወይ ጽፍት አልኩባችሁ ፌስቡክ ላይ ሳይሆን ኢንተርኔት ምንድነው ዩቲዩብ ላይ ገብቼ ነው ማለት ነውና በቃ አንድ ሰው አናደደኝ በቃ ቶኪ ቶኪ ላይ ነው የሚልስ ገብቼ አላቀም እኔ ለማናባችሁ ብዬ እመጣለሁ እና ዩቲዩብ ላይ የገባችሁ ይኝ ኦኬ ዛሬ ጸጉሬን ላሳያችሁ ነው ፈትቼ ይሄው ቁጥርጥር ሰርቼ ጸጉሬ አይደለም ደሞ ዊግ ነው ራሴ ነኝ የሰፋሁት ዩቲዩብ ላይ ገብታችሁት እንደዚህ ቁጥርጥር አድርጌያለሁ ሴንሲቲቭ ዊግ ነው ትንሽ የጭቃ ቅባት አድርጌ ቁጥርጥር ብጥር አድርጌ ቁጥርጥር ማታ ማታ ሰራዋለሁ ቀን ስራ እንኳን የለም አሁን ቤት ነኝ ምክንያቱም በቫይረሱ የተነሳ እንደዚህ ፍትት አድርጌ በቃ በደንብ አበጥራችሁ ማታ እንዳያይዝባችሁ ወጥ ስሰሩ ምናምን እንዲቆይላችሁ ያው ኦፍ ኮርስ ሸፈነን እንደዚህ ይሄ ሴንሲቲቭ ነው የሚሉት ሴንቲቲኩ ነው ኦሪጅናል ምንድነው ናቹራል አይደለም ግን እንዲህ በስነ ስርዓት አበጥራችሁ እንዲቆጥር ከሰራችሁት በጣም ነው የሚያምረው የሀገሬ ልጆች የፊቱን ደሞ ቺን ክሮሼ መስራት ጸጉር ሞር እንዲመስል ማለት ነው እና ክሮሼ ሰራዋለሁ እኔ አንድ ሁለት ቀን በዚህ ላይ ግጥብዬ ነው ይሄ እንደዚህ ፈቷለን ቁጥርጥሩን ልክ ማታ ማታ ስትተኙ በቃ እንትን ብላችሁ ማደር ቁጥርጥር ሰርታችሁ ልክ እንደራሳችሁ ታዲያ ስለምታበጥሩት በደንብ መስፋት አለባችሁ ዊክ ስትሰሩ አታብዙ ደቀቀሽሩ ባትሰሩ ጸጉራችሁ ያልቅባችኋል ምን ይለኛል እኔ የታችሁ ብትነለላችኋለሁ እንደዚህ ማታ ሰርቼው አድራለሁኝ ጧት ጧት እንዲፈታዋለሁ መሄድበት ቦታም ካለ እንደዚህ ፈታዋለሁ ማለት ነው እንደዚህ ልክፈትልሽ ይሄ በተለይ አሁን ይሄ ክሮሼ ልክ እንደዚህ አይነት ዊግ አለኝ ክሮሼ ሳረጋው ሞር ከፊቴ ጸጉር ነው የሚመስላያችሁ ሴንሲቲቭ ነው ሴንቲቲክም ቢሆን ማታ ብጥር አርጋችሁ ቁጥርጥር ስርት ጭቃቀባት ፈሳሽ ሳይሆን ጭቃቀባት ቅብት አርጋችሁ ጧት ጧት የሚያምር ከርል ይሄ ከርሉ ዊግ ነው ስሰራው ይሄ ስፓይራል ከርል የሚመስለው ዊግ ነው $28 ነው የገዛሁት አንድ ላይ ሶስት የታሰራለው ማለት ነው ምንድነው ስሙት ምን ያላቀውም በእናታችሁ ድጋሚ ዛ ሱፐር ካልሆነ በስተቀር ጸጉራችሁ ቀለም ከመታስነቁ እንዲቀለም እናም ሲያምራችሁ በዊግ እንደዚህ ማጌጥ ትችላላችሁ ኬሚካል ሳታበዙ ጸጉራችሁ ላይ ማለት ነው ቁርጥም ቢሆን ጸጉራችሁን ሳትቆረጡ እንዲ በዊግ ተሰራችሁ የሚያምራችሁን ቁርጥ መቆረጥ ትችላላችሁ ማለት ነው ኤኒ ታይም የተለያየ ከለር ቢያምራችሁ ጸጉራችሁን ሴቭ አርጋችሁ በዊግ እንዲመሰራት እንደዚህ እናረጋለን ፈልጉ እንደዚህ ትታችሁ ትሄዳላችሁ በጣም ነው የሚያምረው ይሄ ደሞ ክሮሼ ሲሰራ ማይ ጋድ እቺኛዋ በቃ ሞር ጸጉር ነው የሚመስለው በቃ ማታ ማታ እንዲስርት ብጥር አርጉት ታዲያ ስትሰፉት በቃ ጫጭኑ አትሰሩ ባካችሁ ዊክ ስትሰሩ ጸጉራችሁ ንቅል ብሎ ነው የሚወጣው መካከለኛ ጠበቅ ያለ ሹሩባ በዛሬ ድቅድቅ አርገው አይስፎቹ እንደልብስ ማለት ጥብቅ ያለ ዘረር ዘረር አለፍ ያለ ስፌት ቢሆን ይመረጣል ይሄው እንደዚህ አርጋችሁ መሄድ ትችላላችሁ ያገሬ ልጆች እንደዚህ የሚያምራል ወፍራም ከለር የምትፈልጉ ከሆነ እንደ ፍላጎታችሁ ይሄው እንደዚህ አርጋችሁ መሄድ ትችላላችሁ ማኒዌይ ከፈልጋችሁ ደግሞ ታበጥሩታላችሁ በጣም ነው የሚያምረው ይሄው እንደምታዩት እንደዚህ ብትን አርጋችሁት ከፈለጋችሁም ደግሞ ማበጠር ትችላላችሁ እንደዚህ ማታ ማታ ቁጥርጥር ስለት አርጋችሁ ማደር ይሄ የራስ ጸጉር በተለይ እዚህ ጋር ያለው ጸጉር አንድ አይነት ቢሆን ማንም ዊግ ነው አይለው የሚያቀል በፊት ሰው ካልሆነ በስተቀር ማለት ነው ይሄ ጸጉራችሁ ምንም ዳሜጅ አያረግም ግን እቺኛው ሁሌ መሰራታ ዳሜጅ ያረጋል ስለዚህ ከፊታችሁ የምታስቀሩ ሰዎች ትታችሁ
እቺ እዚች ጋር ክሮሼ ተሰሩ ክሮሼ አለ ሂማን ሄር ራሱ እንደዚህ እንደምትፈልጉት አይነት እኔ አሁን ደስ የሚለኝን ላረግ ነው ምንም ትሪ ማረግ በሁለት ሳምንት አንዴ ጫፉን ትሪ ታረጋታላችሁ እንደዚህ አርጋችሁ ስታበጥሩ ታዲያ በስነ ስርዓት ማታ ማታ በደንብ ካላጠራችሁ ከርል ከስሩ ሴንሲቲቭ ስለሆነ እንትን ይላል እንደዚህ ሚያስ ካለ ጫፉን ትሪም ማድረግ ነው ፈልጉ እንደ በፊት እንደፈታውትም ታረጉታላችሁ ማለት ነው anyway እንደዚህ አርጋችሁ ሜል ትችላላችሁ የሀገሬ ልጆች እንዴ ፈልጉ ሳላ በጥራው በፊት ያያችሁት ማታ ማታ ቁጥጥር ሰርታችሁ እንደዚህ አርጋችሁ ሜል ትችላላችሁ ይሄን በመጻፍ ምን ይለናል እንደዚህ ለቅቅ እናረጋለን አንድ ልጅ አይቻታለውና በጣም ነው ወዳ ቶኪ ቶኪ ላይ በናቹራል ጸጉር አቀልዳ የኔም ጸጉር ልክ እንደዛ ነውና እንደው አንቺ ነሽ ቆንጆ የኔ ቆንጆ በራስሽ መታገጭ ውብ ቆንጆ ነሽ በዚህ አጋጣሚ ስምሽን ስለማላቅ ነውና ስለአባይ ስታለቅሽ ያይቻለው ደገና ምንድነው ያልሽው ዶሮ ነው ድመት ሲሸና ያያችሁ ብለሽ ያልሽው አንቺ ስምሽን ይቅርታ አላቀውም ግን ገብቼ በስነ ስርዓት ላይክ ኮመን አረግሻለሁኝ ጸጉርሽ በጣም ነው የሚያምረው እኔ ቆንጆ ካንቺ አንቺ ነሽ ቆንጆ ዊክ ሳታረጊ ምን ሳታረጊ እንደዚህ ጣጣ ምን የሌለብሽ ውብ ቆንጆ እንደሆንሽ በዚህ አጋጣሚ መሰክርልሻለሁ ይሄው እንደዚህ አርጋችሁ እንደዚህ አርጋችሁ ትሄዳላችሁ ማለት ነው ያገሬ ልጆች ፊቴ ሰፊ ስለሆነ ትንሽ እንዲገለጥ አረጋለሁ እንደገና ስሰፋ ወደፊት ያመጣው ነው የሰፋሁት እሱንም እዩ ራሴ ነኝ የሰራሁት ይሄ ያገሬ ልጆች እንደዚህ አርጋችሁ በጣም ነው የሚያምረው መሄድ ትችላላችሁ በጣም ነው የሚያምረው ይሄኛው ደሞ ክሮሼ ቢሆን ሞር ያምራል ያው ማታ ማታ ቁጥርጥር ሰራዋለሁ ቀን ቀን እንደዚህ ፈታዋለሁ ማለት ስለዚህ I love you my beautiful people my beerasabuch Ethiopia la zalalem tinur kamanga kabheer beerasabuch waga love each other respect each other at sadada wa amara oromo tigri yelin video anisra we are one people beautiful we have a lot of culture and then that you know beqa miyaqararben miyastarqen miyafaqren neger inji miyararqen የሚያቃቅረን ነገር እና ኮምፖስት ማድረግ እንደዛ የምናይት ቪዲዮም የሚያራርቅ ወይም የሚያቃቅር ሲኖር አስተያየት ኮመን እያቆመን አብዊድ እያረግን ወደ አንድነት ወደ ሰላም እንድንድሯችን እንመለስ የሀገሬ ልጆች ወዳችኋለሁ በጣም ነው የምወዳችሁ ሁላችሁንም ማለት ነው የሁላችሁም ኩራት የኔም ኩራት ነው ያላችሁም ደስታ የኔ ደስታ ነው ሀዘናችሁ ሀዘኔ ነው ስለዚህ ብዙ ጊዜ እንዴት ነው ሰላም እናገኘው አንደኛ በጸሎት ነው በእግዚአብሔር ነው ሁለተኛ ደግሞ እኛ መጥፎ ፖስት ስናይ አናባዛው እንደዚህ ያለ ያለን ሼር አናድርገው
በቃ ጥሩ ጥሩ ነገር ፖስት እናርግ። ስድብ ሲመልሱልን ፍቅር እንስጣቸው። የከየትኛውም ብሄር የሚመጡ ማለት ነው፣ ከየትኛውም ብሄር የሚመጣ ዘረኞችን በፍቅር እንድንመልስ ማድረግ። መጥፎ ኮመንት የፈለገ እንደው እዚህ ጋር የሚነካ ኮመንት ቢሰጣችሁ መጥፎ ነገር አትናገሩ ነው የምመክራችሁ። ስለዚህ በፍቅር በሰላም በአንድነት እንድንኖር አቮይድ ማድረግ አለብን እና አናባዛም። ሁን አሁን ለምሳሌ ተነስቲውን ነገር የሆነ ሰው ቢል አበቃ ቦታ ለመስጠት እንወዳለን። ወንድማችን ያልተፈታ እዚህ ጋር አለ፣ ወንድማችን የኛ ሰው ነው ብለን በቃ የፈለገ ቢል እንኳን አይደለሽም ቢላችሁ በቃ ወድሃለሁ ብላችሁ ፍቅር በመስጠት እንቀራረብና አንደበታችንን የሚያራርቅ የሚያስጠላ በቃ እንደዚህ አይነት ሰዎች ፖስት ሲያደርጉ ከየትኛውም ብሄር ያንን ገብተን አንሳደብ፣ ኮመን አናርጋቸው፣ ኢግኖር እናርጋቸው፣ ፍቅር እንስጣቸው። ግን ነገሩን አናባብሰው ሼር በማድረግ በመሰዳደብ እና እንደዚህ አይነት ነገር ቢቀር ሞር ሰላም። አንደኛ ጸሎት ነው ብያለሁ፣ የአባቶቻችን ጸሎት ከየትኛውም ብሄር የሚመጣ ጸሎት እነሱ ይጠብቀን። ጌታ ሆይ ሀገራችን ሰላም ያርግልን። እወዳችኋለሁ። ይኸው በሰው ጸጉር ንስንስ ብለናል። በጣም ነው የሚያምረው እንደምታዩት፣ በተለይ ክሮሼ ሲሆን በጣም ሞር ነው የሚያምረው። እና የውላችሁ ምን ይለናል እንደዚህ ብዬ ይላችኋለሁ። እህታችሁ አይ ላቭ ዩ ማይ ቢዩቲፉል ፒፕል ላቭ ኢች አዘር ኢትዮጵያ ለዘላለም ትኖር። ውድ ኤርትራያኖች እወዳችኋለሁ። ለሀገሬ የምመኘውን ሁሉ ሁሉንም ነገር ለእናንተ እመኝላችኋለሁ። ፌቶክ ሁላችሁንም ማለት ነው። እወዳችኋለሁ የሀገሬ ልጆች። ሰላም ሁኑልኝ፣ ደህና ሁኑ። ውድድ ነው ማድረጋችሁን እህታችሁ። ዩቲዩብ ላይ የገባችሁ ሰብስክራይብ አድርጉኝ። ላይክ በቃ ላይክ ወይ ሰብስክራይብ ወይም ሁለቱንም አድርጉኝ። እወዳችኋለሁ። ቴንክ ዩ የሀገሬ ልጆች። ይህ ጸጉር ከሳምንት በፊት ነው የሰራሁትኝ። አሁን ደግሞ እንዴት አድርጌ ስታይል እንዳረኩትኝ ከሳምንት በኋላ ነው ፖስት ማድረገኝ ቪዲዮ እንዴት ስታይል እንዳረኩት ገብታችሁ ታዩታላችሁ። ምክንያቱም ዛሬ ሌላ ቪዲዮ ፖስት ስላረኩኝ ማለት ነው። ሰው እንዴት ስታይል እንዳረኩት ታያላችሁ። በጣም ነው የሚያምረው። ይሄ ሴንቴቲክ ዊግ ነው እንደዚህ እንደምታዩት ያማረበት ማለት ነው የሀገሬ ልጆች። ስለዚህ ከሳምንት በኋላ ፖስት አደርገዋለሁ። በጣም ነው የሚያምረው የሀገሬ ልጆች። ሴንቴቲክ ነው ግን በስነ ስርዓት እንዲህ ካበጠራችሁት ያስቀመጣችሁት ስታይል ማሆን ይችላል ማለት ነው የሀገሬ ልጆች። እንዲህ ልስንስ አድርጌላቸዋለሁ ምን ይለኛል። በተረፈ ሀገራችን ሰላም ይሁንልኝ። በእውነት እኔ አይምሬ ማለት በጣም ነው የሚጨነቀው። ሀገራችን ሰላም ይሁንልኝ የሀገሬ ልጆች። ክፉ አይንካችሁ፣ ሁላችሁም እወዳችኋለሁ። በጣም ነው የምወዳችሁ። ሁሉ ነገር ደስታ የሚኖረው አገር ወገን ሰላም ሲሆን ነው፣ ጎረቤት ማለት ነው። ስለዚህ እኛ ሙሉ ደስታ የለንም። እንግዲህ እግዚአብሔር አምላክ ሰላም ያርግልን። በጸሎታችሁ አስቡን። እወዳችኋለሁ።